ብላቴና ያያለሁ በትንሽነቴ ወንድሞቼን ጠርቶ ረስቶኝ ሳላባቴ ከዛስ አምላክ ያስጠርቶኝ ቅባት ፈሶብኛል ለተለየ አላማ እኔን ፈልጎኛል አቀጠልም ከኔ ጋር ስሙን ማን ነው ያሉት ያ ያልተገረዘ የእስራኤልን ዘ እንዴ በዘበዘ ለሂድ ልጋጠመው በአምላኬ ስም ልምታው በላይ ፈሰሰው ሚዘረር ቅባት ነው ገና ነው ገና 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 ነው ገና ገና ቅባቱ በሌላ አላለቀምና ይቀጥላል ገና ገና ነው ገና 2017 ገና ነው ገና ገና ቅባቱ በሌላ የሞት ድምጽ የሰማችሁ ሰዎች አትቀጥሉም ጣላት ያላችሁ እግዚአብሔር እንደዚህ ብሏችኋል ትቀጥላላችሁ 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 ጮክ በሉና ቀጥላለሁ በሉ አልዘገይም እሄዳለሁ ቢላለለው አልዘገይም እሄዳለሁ ክብር መጣ ተባበት እንዴት ቆማለሁ ወደ ታየልኝ እሄዳለሁ ወደ ታየልኝ ወደ ነገረኝ እሄዳለሁ ወደ ነገረኝ ወደ ታየልኝ እሄዳለሁ ወደ ታየልኝ ወደ ነገረኝ ለመጨረሻ ጊዜ በጅምር የሚቀር ተወርቶ የሚቀር ጉርጓድ የሚቀር እዝም የሚቀር ሄርሜል ቃሊቲ የሚቀር እዝችው የሚቀር አውርቼው የሚቀር ተሰምቶ የሚቀር ሄርሜለኝም እኔ ተከከለው ያየው አላቶቻችሁ ፍታውሩ ተከከለው ያየው ማየቴ ታላይ ነው ጀማሪው ከግብ ያደርሰኛል መንገድ ላይ ማንስ ያስቀረኛል ጣላቶቼ ያሉ ዘይት አፈሶብኛል ቃል ያለው ወንን አይወርቅም ተናገር በ2017 መከራ ይቀር ቃል ያለው እጂ እኔ እላለሁ ከረጋ አላለቀም ገና ይቀጥላል ህልሜ ሰፈር አይቀርም አውራጃተ ህልሜ ሰፈር አይቀርም ህልሜ ቃሊቲ አይቀርም ህልሜ እኔ እንደዚህ ያልኩ ነው የሄድኩት ህልሜ አሳይቶኛል ህልሜ ተላገር በጅምር የሚቀር ተወርቶ የሚቀር ጉድጓድ ውስጥ የሚቀር ሰምቼው የሚቀር ቃሊቲ የሚቀር ህልሜለኝም እኔ ተደጋሚ ዛላ ተከከለው ያየው ተከከለው ማየቴ ተናገሩ በትንሽነቴ ከፍቶታል አይኔን ጀማሪ ጣላቶቼ ያዩ ዘይት ፈሶብኝ ቃል ያለው መንገድ አይቀርም ትንቢት ያለው ጉድጓድ አይቀርም ቃል ያለው አውሬ አይበላው ቃል ያለው ከኔ ጋር አላለቀም አላለቀም ገና ይቀጥላል ገና ይቀጥላል ይቀጥላል በኔ የጀመረው ይቀጥላል መጨረሻ አትልም ከኔ ጋር ይቀጥላል ህልሜ ሰፈር አይቀርም ህልሜ
ሰሚ 2017 ህልሜ በጀመር የሚቀር ታዋርቶ የሚቀር ጉድጓድስ የሚቀር ሳብቼው የሚቀር ተነግሮኝ የሚቀር ህልሜ ለኝም እኔ ህልሜ ለኝም እኔ ህልሜ አዘልም ተከከለው ያየው እጅ ብላቴና ያለው በትንሽነቴ ወንድሞቼን ጠርት ረስቶኝ ሳላባቴ አምላክ ያስጀምሮኝ ቅባት ፈሶብኛል በተለየ አላማ እኔን ፈልጎኛል ስሙን ማን ነው ያሉት ጋያን ተገረዘ እስራኤል እንዴ በሰበዘ ልንቃጠመው በአምላኬ ስም ልምታው በላይ ፈሰሱ ዘራሪ ቅባት ነው ገና ነው ገና ጥዋት ግን የለም እዚህ ቤት በኢየሱስ እያሸበሸብን እያሸበሸብን እመሰክራለሁ ጌታ ማዳንህን ዝቅ ዝቅ ስንቶን አድርሃል ማበሉን ሰጣርገ በድን ዝግበይ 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 እያመለጡብህ ስለአንተ ይናገራሉ ከሞቴ ዳኑ ስለአንተ ስለአንተ አላሸመሸማችሁ ማ እያመለጡብህ ከሞት ከጥቅ እስከ ጥቅ ከጫፍ እስከ ጫፍ እየዘለሻ ሰለቆን የሚሞላ መትረበዳ የሚያናው ሰለቆን የሚሞላ ጠያቄሽን የሚመልሰው በስታሽን የሚመታው በስታሽን እንዴት ነው የሚዘምረው ጌታ ንጉስ ነው ኃያል ነው ጀግና ነው ሊቆም አይችልም ነገር ዘምር እንጂ ነግሮኛል ክብር እንዳለ ኋላይ እንደዚህ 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 እንደገና ክብር እንደገና ሞገስ እንደገና ኃይል እንደገና ቅባት እንደገና ክብር እንደገና እጆቻችሁን ከፍ አድርጉና ከፍ ዮሴፍ ደሙ የማን ነው እሱ በይወታል በኔ ምንድነው የሆነው ነገር ሞቴን አውርቶ መኖሬን ሰቀ ማን ነው አሉ ኢየሱስ ነው ያከበረኛ የሚያረገው ኢየሱስ ነው እጆቻችን ከፋ ወጀብ የማያስቆመው ሰው ማበል የማያስቆመው ሰው ወረኛ ማያስቆመው ሰው ጥያቄ ማያስቆመው ሰው ዘለቃ እኔ ናኝ አውጁ ትንቢታችሁን አውጁ ለመጨረሻ ጊዜ ለመጨረሻ ጊዜ ከትናንቱ ዛሬ ህይወት ያምሮበታል
እቺን መዝሙር ሰወዳት እቺን መዝሙር ሰወዳት እኔ እዚህ ቆሜ ካልዘመርኩኝ ያመኛል። ከትናንቱ ዛሬ ህይወት ያምሮበታል። የመጨረሻ ከኔ ጋር ውጭ ለክሶ ማታ ነበር ተዋደስታ ሆኗል። ውርደቴን ሽንፈቴን ለሚፈልገው ሄዳችሁ ንገሩት ዛሬ ምን እንዳለው። ዘንድሮማ ዘመን መጥቶልኛ ዘመን መጥቶልኛ አሁንማ ዘመን መጥቶልኛ ዘመን መጥቶልኛ ላይ ነጋ ጨልሟል ብሎ ሲያወራኝ ወረጃውን ይዞ ቆሞ ሲነግረኝ ላይ ነጋ ጨልሟል ብሎ ሲያወራኝ ወረጃውን ሰብስቦ ቆሞ ሲነግረኝ ከፈት ከፈት አርጎ መስገቤን ሲያየው ምራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አርጎ መስገቤን ሲያየው 2017 አልተዘጋም ምራፌ በጌታ ለመጨረሻ በጌታ ላይ ነጋ ጨልሟል ብሎ ሲያወራኝ መረጃ ሰብስቦ ቆሞ ሲነግረኝ ላይ ነጋ ጨልሟል ብሎ ሲያወራኝ መረጃውን ቢሉ ቆሞ ሲገሰኝ ገለጥ ገለጥ አርጎ የላቲን መስገብ ሲያየው ምራፉ አልተዘጋም ይቀጥላል አለው። ገለጥ ገለጥ አርጎ መስገብሽን ሲያየው ይዘጋሽንም የዛሬ መልእክት ነው። አልተዘጋም ያድናል ኢየሱስ